نفس برت اللي تناكر بتندوش مكاكر يمينورو تجبابوتن ماوك تجبابوتن وين كوميونيكيشن من اللون ماوك كماوك يجمرال أسفل لاجي نتوم مردات اللي تارجن النجبابو مكنياتهم بزفك أدزب بلن يتملل لسم من النورو سايحون ما شيء ندمام متعلم ما شيء نسمع معلم بمكاكلاتشن عون الزيجان كان هونن نينا جوني بمن ناس تمربت وين دمو هين حساب بمن جلس بيت كذي يراسو هنا ي communication interaction عالس لذي عندو سياقهم عندنا سكت الوزت من ناب عندنا دونجر بقى عندنا دونجر أчин بفيت بجلس تام بندي لالنا عتق علي details تيجا بانان متى تجوابه تنمو لا تدرس فلاجين وندا تلمة بزفك أدا تجوابه تأчин غنيونة تأчин سنادر يعني مجوابات أيهون مكناتهم تجوابه يسولج باهري مجلج عمسله هنا ويمدمو لسول يسولي تجوابته أني نور يجد مسرته من فسايس له هنا سلس الله يمبتش سعر يا مسألة أتشن بتشون تدارون عندكم مجبابة أتشنن جنونة أتشنن يتجواب باندي هنا يرقم تجوابه تماوك عندي تاور الله عندي تنقر الله عندي تدمت الله ما شيء سمع الله ما شيء دمت الله يات نامن يالن نين تيجي عصن مجلس بمكاكل أتشن يلا جنونة أتشنن يات أناكر الله متات أدلنا جن يالن ليلو يا نفس برتن بتعم تروم يا رجوا راسو داد النتن معصوب قرنا إهن ككريستوس إنجك بتعم تمرنا بتعم السو راسون زك أرجو يا في اللاجوتون سايون يا باتون فكر لما فلس أمني متى إيه سيون وتيتون دجمو زولايتنا إخابير أب يا ليلك كف على الرجون ميلو بتداروست بتعم تقرو يا نفس برتن دينورن كفل لجن براس هاتشن في اللاجوت لا على ما تكورنا براس هاتشن في اللاجوت لا ما ناتكور كهونة لا لا تدار قاد الدنيا تشن كدميون من نسات كهونة دستاو يبلت تقرو مي ميهونو كدمي على يسات أونجي كدمي تكبروا عدلا إيه نجابه هو تاتشن يلمرنا هونتي هونة نجرنا كريستوس كم يسات إلك يمكبر كميك بيلك إميسات بزونو ميلو الزاوست دستوال الزاوست حسيتوال باقلك قلن كترنو تداراتشن يباس يامار يتواب ميمدا إنيا بالفو تا مستعمتاتوش يلمرنا چونا قروش النزين نقروشنو لمسالي يراساتشن بالناقر إنيا بيت يلمرنو يتمر تدلتولو سيمدا لمكدس فكار إنيا كوني ستعلو اند التمار የሷ መማር አንደኛ የሷ አመለካከት ጥሩ ይሆናል ለልጆቻችን ጥሩ ይሆናል አስጠኝ ማንቀጥርም ልጆቻችንንም ያስተምራ ያጨረሰችው ያስጠነታ ያጨረሰችው እሷ ናት ይሄ ተግባራዊ ልምዳችን ነው ያልተማረሽ ብትሆንስ ቶሎ ባልሰጥስ እኔ ብቻ ብል እኔ ተምሬ ትልቅ ነገር ላይ ደርሼ በስሜትም በእውቀትም በምንም መግባባት ያቀተናል ማለት ነው እድልን መስጠት ሁሉ ጊዜ ترفو بزو نمي متا ترفو بزو هونو نمي متا اني بكرات نو اهون لاي عبره كسو اغا مسارو ما قلق قلو زابيري مسجا ادلون بالستس بكا متو متا غاش جوني متا تبلو نبار ميهدو مالتنو ايهين داي هون ترو ينب سبرتن دينور ادميون ايه بتعم تنش مسالين اينا قرقواتشو بيهوتاتشن بيهوتاتشن بيهان دان دون كسكاسي كدمي عم يسات أنا دستان عبرو كدمي عم يعجنيه، نا كدمي عم استت راسو دادا لمون وين منجليزنيا وسلفلس مهون دستني يا رجال. يا مزاح كدرس منجري يميلن قدم جونين أكسوتال النا فيليبسيوس لاي يميلو بكرسوس يسوس هنا براسا بنان تمزند يهون بلو يميلو راسونا واردو زك قبلو يا للك زك قبلو بادو يهون بيت وحالا مكزيابير ياليلك دقمو اند زك اند مالتو ياكبرون مكبر انيام بكرسوس يسوسين برون عصاب اند باله دار لنگزا لنوس دو لنگزاو ياسفل لغنال راسو داد الناد كمكاكل اچن سي وقر نفس اچن يتساسرال عالب لزي اوست اچن ايه تغفا فايمت قال لاندنيو ليلة انيو لاي لما درق لما قلقل زك جوكال هون تدار بمستقط است اميقين لاندنيو بماقلقل است اميقين دستا اشكد الدم يماقلقل نا يمستقط اشكد الدم يالب بسيهونو يا
يببه يفكا يميمتاو ليلاو بمنفس سبرت لمادرق بمكاكلاتشن اندت اند قلت انت مادابر سميتن هاسابن وكأتن فكادن مقلالز ترانسبارنت مهون بمكاكلاتشن هلو نگر يالا قدب مقلالت يالا قدب هلو نگراتشن من نگر سميتاتشن من دنو فكاداتشن من دنو وكأتاتشن ارس برس مكافافل هلو قلت انت سنادابر يعني جيزي እርስ በርሳችን መተዋወቃችን ይጨምራል ያ መተዋወቃችን ደግሞ ይያወደደን ይያግባባን ይያጣመረን ጭምር ይገባል ከዚህ ጋር አያይዤ ሐሳቡ ተያዥነት ስለሚኖራቸው ፈቃደኛ መሆን በትዳር ውስጥ ስንኖር ቀድም ወይም ደጋግመንም እንደምንለው 25 ዓመት ስንኖር ጆኒ ከኔ ጋር ሊኖር ፈቅዶ ነው እኔ ከሱ ጋር ልኖር ፈቅጄ ነው ቃል ኪዳን መገባባታችን ወደ ጋብቻ መጥተን ያሰርነው ቀለበታችን ሁሉ እነሱ የፈቃደኝነታችን መገለጫዎች ናቸው ውስጣችን ፈቃደኛ ስለሆነ እሱን ለወድ ፈቅጄ እሱን ላገለግል ፈቅጄ ልጆቻችንን ላሳድግ ያለንን ኃላፊነት በገራ እንድንወጣ ፈቃደኝነትን በውስጣችን አድርገን ይሄ willingness የምንለው ነውና willing ያልሆኑ ባለትዳሮች ነገሮችን ከግዴታ በቃ አስገዳጅ ሁኔታ ሆኖባቸው እንደሚያደርጉት ፊል ስለሚያደርጉት የሚያደርጉት ነገር አንዳንድ ጊዜ እንደው ግማሽና አንካሳም ነገር ይሆናልና ፈቃደኝነት ማለት ውስጥን ሁሉ ለዛ አጋራችን መስጠት ለምናደርገው ለምናስበው ነገር ቅድሚያ መስጠት የሚለውን ሐሳብ እዚው ላይ መመልከት እንችላለን ሌላው የሰመረ ቆንጆ የነፍስ ህብረት እንዲኖረን የሚጠቅመን ነገር እንደባለት ዳር ሁለታችንም ልንገነዘበው የሚገባ ያወቀነው ሁሉ ጊዜ ማን ተገብረው ነገር አብዛኛው ባለትዳር ማይተገብረው ነገር የጾታ ልዩነት እንዳለን በጾታ እንለያያለን በጾታ መለያየታችን እናቀዋለን ግን ደግሞ ተግባራዊ እናረጋው ለምሳሌ የመቅደሳዘን ስታዘን ታለቅሳለች እኔ ደግሞ ሳዘን ላላለቅስ እችላለሁ ሀዘኔ በውስጤ ነው ልክ እንደ ወንድ ባህሪ ና አንድ ሚስት ተነስተ ለምን እንደኔ አላለቀሰም ካለች የጾታ ልዩነትን አለመረዳት ነው የጾታ ልዩነት ራሱን የቻለ ሰፊ ትምርት ነው ግን በትዳር ውስጥ ከሚያስፈልገው በጣም ልንገነዘበው ከሚገባን ትልቁ ነገር የጾታ ልዩነትን ማወቅ አለብን የጾታ ልዩነታችን በነፍስ ህብረታችን ላይ የሚያመጣቸው ተጽዕኖዎች አሉ ለምሳሌ ሴት ልጅ ወይም ሚስት ሁሉ ጊዜ መሞገስን መፈቀርን መከበርን ትፈልጋለች ይሄንን ድምጹን መስማት ትፈልጋለች በጆሮዋ ሁሉ ጊዜ 50 አመትን በትዳር ንኖር 10 አመትም 3 አመትም ንኖር ይሄን ትፈልጋለች ወንድ ደግሞ መከበርን ይፈልጋል እንደ ወንድነቱ ቦታ እንዲሰጠው ይፈልጋል ይሄ ደግሞ ምን አይነት ሰው ነው ይሄ ከተባለ ወንድ እዚህ ጋር የጾታ ልዩነቱ በጣም የሚያመው ፓርት ነው ማለት ነው ስለዚህ የጾታ ልዩነታችንን ስንረዳ ማን ምንድነው የሚለውን ነገር እንዴት ነው አንድ ነገር የሚገነዘበው የሚያስበው የሚረዳው የሚራመደው ብለን ስንረዳ ያኔ የጾታ ልዩነታችንን በጾታ ልዩነታችን ስንከባበር ስንደጋገፍ የነፍስ ህብረታችን በጣም የሰመረና ጥሩ ይሆናል ማለት ነው ይሄ እንዳልኳችሁ ወደፊት ከዚህ በኋላ ላሉን ትምርቶች የጾታ ልዩነትን ብቻ በሰፊው እናስተምርበታለን ስለዚህ የጾታ ልዩነት ባል እንደ ባልነት ወይም እንደ ወንድነቱ ሚስት እንደ ሴትነቷ ሮላችን ይሄ ድርሻችን ሚናችን ባህሪያችን ስሜታችን ምን እንደሆነ በዛ ጾታ ውስጥ ያለው ነገራችንን መረዳት እንድንችል እሱ ዲፋይን ያደርግልናል ጆኒ እንዳለው በሰፊው ወደፊት እንመጣበታለን ሌላው የነፍስ ህብረታችን እንዲጠናከርልን በቂ ጊዜ ማሳለፍ ወይም ደግሞ በጣም ይሄ ኳሊቲ ታይም ይለዋል እንግሊዘኛው ኳሊቲ ታይም በቂ ብቻ ሳይሆን ምርጥ ጊዜ ማሳለፍ እሱ እንግዲህ መቼ ሁሉ ጊዜ ነው ካለን ሁሉ ጊዜ ምርጥ ጊዜ ማድረግ ይቻላል ግን ሆኖም ካለን ውስነት አንፃር አንዳንዴ ምርጥ ጊዜዎች ሆም ብለን አስበንባቸው እንደ ጥንድ አንዳንድ ጊዜም አለፍስነል እንደ ቤተሰብ ልጆችንም ያካተተን በተለይ ግን ያው የጥንዶቹ ህብረት ነው ወደ ልጆቹም የሚሄድና የራሳቸው የሆነ ጊዜ በቤታቸው ውስጥ ኳሊቲ ጊዜ ማሳለፍ ሊሆን ይችላል ከቤታቸው ወጣ ብለው ሊሆን ይችላል ለዚህ ሐሳብ የሚረዱን አኒቨርሰሪዎቻቸው ይሄ የጋብቻ ክብረ በዓሎችን በማሳለፍ
ككتما ود أبا مالت الزوج كتما وصي راس جزي بكا يونيكلي النسو إن النسو بتشا يه تعيو عندك أرمون دج وين النت عندك واد دين النت جزي أشوا بات أمي مياو ربت حسباتشون سب سب وكبزو هلا في النت وتشوا كبزو روتش أو تشوا كبزو بيتوس كمي هونو روتين وتا يه تدمامت أمياو ربتن من نجا جربتن ميت تعيو بتن جزي هم بلو ما مدم مالتنا مرت جزي ويم كواليتي تايم يمي بالونو مت أنا من هاللو እንዴ የሰፉ እንዴ የሁኔታው ግን እዛ ውስጥ ምንድነውኛ መናገር ማስተላለፍ ምን ፈልገው ይሄ ኢንቴንሽናሊ ወይም ደሞ ዴሊብሬትሊ ሁለቱ ጊዜ ሊያሳልፉ የመደቡት ያ ሰዓት ኳሊቲ ታይም ብለን እንላለን ሾፕ ያደረጉ ሊሆን ይችላል ወክ ያደረጉ ሊሆን ይችላል የሆኑ ቦታዎች ላይ ትራቭል በማድረግ ውስጥ ራሱ እኮ ተቀምጦ በዛ ትራቭል ውስጥ እየሄዱም የራሳቸው የሆነ ጊዜን ለማሳለፍ ይችላሉ እኛ እንደ ልምድም በጣም ብዙ ሰዎችን እንመክራለን እኛም እናደርጋለን በየተወሰነ ጊዜ ሬጉላርሊ ያሰብንበት በቃ ፕላን ያደረግንበት ከከተሞች እየወጣን ከቤታችን እየራቀን በቤታችን ውስጥ እየሆነን እንዳልነው የጋብቻ ክብረ በዓሎቻችንን ያደረግን ልደቶቻችንን ያደረግን እነዛን ኢንቫይሮንመንቱን እየፈጠርን ስና ኳሊቲ ጊዜ ስናሳልፍ ወይም ደግሞ ምርጥ ጊዜን ስናሳልፍ የነፍስ ህብረታችን የበለጠ እየተሳሰረ እየተዋወቀ ምንድነው ይሄንን ሐሳብ ምን ደጋግሞ ምን ኖሮ ኑሮ እለት እለት ያለው ኑሮ ይሄ ድግግሞሽ ሩቲኑ በጣም ብዙ ጊዜ ይወስደናል እና አንዳንዴ አረም የሞላውን ተክል አረ እንደው አረሙ እኮ ወረረው ብለን መጥተን ድጋሜ ጎልጎል አርገን የሚነቀለውን ነቅለን ነካነካ አርገን ድጋሜ አፈሩን ከፈት ከፈት ስናረገው ነው አየሩም ውሃውም በደንብ የሚገባውና ትዳራችንም እንደዚህ ያሉ ሞመንቶችን ያስፈልጋልና ባለ ትዳሮችን እዛ ላይ እናበረታታለን የመጨረሻው ከዚህ ሐሳብ ጋር ከነፍስ ህብረት ጋር ምናነሳው ለርስ በርስ ስሜትና ንግግር መጠንቀቅ ነው ቀድም መግቢያ ላይ ጆኒ ስለ ስሜት በጣም ተናግሯል ሰው የራሱን ስሜት ሲረዳ ነው የራሱን ስሜት የተረዳ ሰው ነው ስለሌላ ሰው ስሜት የሚያውቀውና እኛ መምናበረታታው መጀመሪያ ሰው ሆኖ ስለመፈጠሩ አንድ ሰው ስለሚሰማው ስሜት ስለራሱ መጀመሪያ ግንዛቤ ሊኖረው ይገባል ስሜት የለኝም እኔ በመንፈስም ሄድ ነኝ ምራመድ ነኝ አይደለም የራሱን ያወቀ ነው ስለሌላ ሰው የሚያውቀው የራበው ሰው ነው ስለተራበ ሰው ማወቅ የሚችለው የተጠማ ሰው ስለተጠማ ሰው ማሰብ ደግሞ ያንን ስሜት መጋራት ይችላልና እዛ ላይ ለርስ በርስ ስሜት ስንል እንግዲህ ከራስ የጀመረው ስሜትን መረዳት እርስ በርስ ለመጠንቀቅ እርስ በርስ ስሜትን ለመግባባት ብዙ አይቸግረው እዛ ውስጥ እንግዲህ የነግግር መጠንቀቅንም አብረን እናካትታለን ምንድነው ጆኒን የሚያስከፋው ቃል ምንድነው አይነት ሁኔታ ነው እሱን ከዚህ ከአፍ ከሚወጣው ከቃል በቃል ከሚገለጠው ንግግር ባለፈ የፊት ገጽታ ይሆናል የጄ እንቅስቃሴ አጠቃላይ ኮሙኒኬሽን የምንለው ነገር እሱን የትኛው ነው የሚያስደስተው የትኛው ነው የሚያስከፋው በቃ ሴንሲቲቭ መሆን ይኖርብናል ሁሌ ስለምንኖረው እሱ ከኔ ጋር እኔ ከሱ ጋር ስለምንኖር ስለተለመድን ነገሮችን እየደጋገመን ለሌላ ሰው ምን ሰጠው አክብሮት ለሌላ ሰው ምን ሰጠው ጥንቃቄ አንዳንዴ በትዳራችን ውስጥ እርስ በርስ አንሰጣጥምና እንዲለመልምልን ትውልዳችንም እንዲለመልም ትዳራችን እንዲለመልም አንዳችን ለሌላችን ከማን ሰው በላይ ሴንሲቲቭ መሆን አለብን ያ ማለት ድንጉጥ መሆን በጣም ፈሪ መሆን ማለት ሳይሆን ስለሱ ስሜት መጠንቀቅ ምንድነው የሚወደው ምንድነው የሚጠላ ዛሬም 25 አመት እንዲህ ኖረን እንላለን ይሄን ነገር እንዲህ ስቲ ጥሩ ስሜት አይሰማኝም እባክሽ ይሄን ነገር አታድርጊው አሃ ለና እታረማለሁ ልክ እንደዛው እሱም የኔን እንደዛ እየተገላለጸ ያላስደሰተን እንደስ ያላለንን ስሜታችን ሴንሲቲቭ የሆነብንን ነገር እርስ በርስ እንገላለጥ አንዳችን ሌላችን ጥንቃቄ ለማድረግም እድል እናገኛለን እነዚህ ሐሳቦች እንግዲህ ሲጠቃለሉ ባልና ሚስቶች እነዚህ ተግባራዊ ነገሮች ናቸው በቃ ከመለኮት ከሰማይ አዲስ ነገር በጸሎት ጠይቀን በጾም ጸሎት ደፋ ቀና ብለን የምናገኛቸው ሳይሆን እግዚአብሔር በሰጠን አእምሮ በኮሙኒኬሽን ስኪላችን ተጠቅመን በልባችን ፈቃደኝነት በመግለጥ ህብረታችንና ጥምረታችን ልንሰራ የምንችልበት ነው እግዚአብሔር በነገር ሁሉ ይርዳል ሶስተኛ ነጥባችን እንግዲህ ሰው በመንፈስ ከእግዚአብሔር ጋር ባለው ህብረት ጥሩ ህብረት ካረገ በግልም በጋራም እንደ ባለ ትዳር ደግሞ በነፍስ ህብረቱም ጥሩ ህብረት ካለው ይሄ ነገር ወደ የት ይወስደናል ማለት ነው ወደ ጥሩ የስጋ ህብረት ይወስደናል ወይም ሴክሹዋል ኢንቲሜሲ ወይም የስጋ ህብረት ይወስደናል ማለት ነው ብዙ ሰዎች በተለይ በአለም ያሉ ሰዎች የስጋ ህብረትን ወይም ሴክስን
በጣም ለትዳር ዋና ነገር ነው ብለው ያስባሉ። እንደውም አሁን አሁን ላይ ከመጋባት በፊት መፈታተሽ እንዲህ የሚባል ነገሮች ሁሉ አሉ። ራስን ማርከስ ነው እነቱን ለመናገር ከዛ በፊት የሚደረገው ነገር ሁሉ ራስን ማቅለል ነው። ቃሉ ግን የሚለው የእግዚአብሔርም ሐሳብ በመጀመሪያ እንደ ባለትዳርም አንድ ከሆነን መንፈሳችን ይተሳሰራል በነፍስ ህብረታችን ደግሞ ጥሩ ህብረት ይኖራል። ይሄ ጥሩ ህብረት አውቶማቲካሊ ወደ ስጋ ህብረት ይወስዳል። ስለዚህ የስጋ ህብረት ስንል ከየመንፈስ ህብረት ሲደመር የነፍስ ህብረት ነው ውጤት ነው ማለት ነው እንጂ በቃ እሱ ነው የትዳር ቅመም ተብሎ አንደኛ ተደርጎ መሳሌ የለበትም ውጤት ነው። ለምሳሌ አንድ ነገር ልናገር እዚህ ጋር ከእግዚአብሔር ጋር የተቀደሰ አካሄድ ሳይኖረን ሁለተኛ በርስ በርሳችን እርስ በርስ የማያንጽ ጥሩ ያልሆነ ቃል ለምሳሌ ጧት ላይ ተነስተ ባል ሚስቱን ተሳድቦ አንቺ ማትረቢ ምናን ብሎ ማታ ሴክስ ላርግ ብሎ የስጋ ህብረት ላርግ ብሎ ቢመጣ ነገሮች ሁሉ ይዘጋሉ። እንደምናውቀው ሁላችንም እንደምንረዳው አእምሯችን የተፈጠረው ይሄ አስተሳሰባችን አእምሯችን መጥፎ ነገርን በሰከንድ በጣም ብዙ ጊዜ ካልኩሌት ያደርጋል። ስለዚህ ጧት ሲወጣ ሰድቧት ከወጣ ወይም አስቀይሟት ከወጣ እሷ የሷ አእምሮ ደግሞ በብዙ ሲያባዛው ሲያጣፋው ሲደምረው ሲቀንሰው ምን ሲለው ነው የሚቆየው ማለት ነው እሱ እስኪመጣ ድረስ ወይም እሷ እስከምትመጣ ድረስ ከዛ በኋላ ወደ ስጋ ህብረት እንሂድ ማለት በጣም ዘበት ነው ማይሆን አካሄድ ነው ማለት ነው። ስለዚህ የስጋ ህብረት የትዳር ቅመም አይደለም ውጤት ነው። የነፍስና የነፍስ ህብረት ውጤት ጥሩ የተሳኩ የነዚህ ነገሮች ህብረት ወደ ተሳካ የስጋ ህብረት ይመጣል። በጥሩ ቋንቋ ከተነጋገረን ጥሩ እይታ ካለን ጥሩ መቀባበል ካለን በእግዚአብሔር ፊት በጥሩ እይታ ውስጥ ካለን ህብረት ካለን የስጋ ህብረት እንደ ህፃን ልጅ ጡት እንደተወለደ ጡት ፈልጎ እንደሚጠባ እንደዛ ነው ማለት ነው። አውቶማቲካሊ ወደዛ ይሄዳል ማለት ነው። ግሪ መጽሐፍ ቅዱስ በዕብራውያን 13:4 ላይ ጋብቻ በሁሉ ዘንድ ይከበር መኝታው ንጹህ ይሁን ብሎ ይላልና ከምንም ነገር በላይ በነፍሳችን በመንፈሳችን የተሳስረን መኝታችንን ንጹህ እንድናደርግ እግዚአብሔር ይፈልጋል። የረከሰ መኝታ እንደ ልቡ የሆነ መኝታ እንዲኖረን አይፈልግም። ይሄ ምንድነው? እግዚአብሔር በጋብቻ ውስጥ የስጋ ህብረትንም ወይም ደግሞ ሴክሹዋል ኢንቲሜሲን ክቡር አርጎ የሰጠንም ስጦታችን ነው። አንደኛ ነው እንደው መደምደሚያው ቁንጮ የነገሩ ራስ ይያለን በጣም አርገን ነገሩን ወደ ላይ አንሰቅለውም። የስጋ ህብረት አድርገው ነፍሳቸው ሳይያዝ መንፈሳቸው ሳይግባባ ሰዎች ኦቨርናይት ይለያያሉ ወይም ደግሞ ያንን ያደርጉታል። በአለም ያሉ ሰዎች የሚያደርጉት ፍጥረታዊ ሰው የሚያደርገው ነው። ያ የሚያሳይ የሚያስተምረን ነገር አለና እግዚአብሔር ግን ጋብቻው በሁሉ ዘንድ ክቡር መኝታውም ንጹህ ይሁን ነፍሳችንን አያይዘን መንፈሳችን ተያይዞ ተጣምረን ስናደርግ ያን ጊዜ የጣፈጠ የሰመረ ነገር እንላለን። እንግዲህ ይሄ የስጋ ህብረት ሴክሹዋል ኢንቲሜሲ የእግዚአብሔር ስጦታ ጭምር ነው። ከሱ ነው የተሰጠን ሰውና ሰው የሰጠው አይደለም። አካላችንን የፈጠረ ስሜትን ፍላጎትን በውስጣችን ያስቀመጠ እግዚአብሔር የሱ ስጦታ ነውና አንዳንድ ጊዜ ደግሞ እንደ አማኝ ኤክስትሪምሊ ያ ሐሳብ ደግሞ የእግዚአብሔር ሐሳብ ያለውን የሚመስልና ገፋ የተደረገበትም ልክ እዚህ ጋር ኤክስትሪም ላይ ዋና ነገር ተደርጎ እንደተወሰደ አንዳንድ ጊዜ ደግሞ እዛ ጥግ ላይ የተጣለም ነገር ይሆናልና የእግዚአብሔር ቃል በተለያዩ ቦታዎች ላይ ስለዚህ ነገር ይነግረናል። ቃሉ ይነግረናል ይሄ የእግዚአብሔር ስጦታ ነው። ባለትዳሮች በትዳሮስ በኪዳን ወደ ጋብቻ የመጡ ጥንዶች እንዲያጣጥሙ ቴስት እንዲያደርጉት እግዚአብሔር የሰጣቸው ስጦታ ነው። ዘፍጥረት 1:27-28 ላይ ምንድነው የሚለው? ብዙ ተባዙ ምድርንም ሙሏት። ስለዚህ ይሄ ቃል በውስጡ የሚነግረን ብዙ ተባዙ ባልና ሚስት የሆኑ ወንድና ሴቶች በሚያደርጉት ግንኙነት የሚፈጠር ብዜትም ውስጡ እንዳለበትና በዚህ ግንኙነት የእግዚአብሔር ሐሳብ መሆኑን ቃሉ ይነግረናል። ሌላው ምሳሌ 5:15-19 ላይ እንዲላል
كراسه غرغوادنا منچوحات اتتا اندمتركا لميستتاماين بمهون ارسوان بچا بمودد اركا يغرغوادنا يمنچنوها بمنگدنا بادباباي بكنتو بيفسس ليطقمه اندمايچل انديو كليلوي سيتوچ يمتولداچو لجوچ ايطقمهم يغرغوادهننا يمنچهنوها مانم سو ليططابه اندماتفلگو هولو يراسه لجوچ ادگو ليلوچ سوچن سايون انتن ሊረዱ ይገባል። ስለዚህ በውጣትነት ያገባት ሚስት እንደ ጥሩ የምንጮሃ ስለሆነች ትባረክል ከርሷም ጋር ደስ ይበል እንደ አጋዘን ውብና እንደ ዋሊያ ሞገስ የሞላባት ትሁንል ቆንጆና ደስ ያሰኝ ፍቅሯም የሚያረካ ይሁንል ልጅ ሆይ አመንዝራይቱን ሴት ለምን ተወዳለ ይላል ወይም ደግሞ በሌላኛው ትርጉም በጉብዝና ሚስት ደስ ይበል እንደ ተወደደች ዋላ እንደ ተዋበችም ይዳቋ በፍቅሯ ሁሉ ጊዜ ጥገብ እርካ ተደሰተባት ብሎ እግዚአብሔር ቃል ይነግረናልና አንዳንድ ጊዜ ወደ ጥግ ለምንወስደው ነገር ወይም ደግሞ በጋብቻ ውስጥ ይሄ ሴክሹዋል ኢንቲሜሲ ወደ ዳር ላወጡትም ይሄ እግዚአብሔር ቃል ስጦታ መሆኑንም ጭምር የሚነግረን ነገር እንደሆነ ቃሉ ይነግረናል እንደገና ተፈጥሯችንም ያሳስበናል በተፈጥሯችን ውስጥም እግዚአብሔር እንዴት አርጎ እንደፈጠረን ስናይ የሱ ፍቃድ የሱ ስጦታ ከሱ የተገኘ ነገር ከሰው ያልሆነ ከእግዚአብሔር ያገኘነው ነገር እንደሆነ እናይበታለን። ስለዚህ የእግዚአብሔር ስጦታ እንደሆነ ይሄ የስጋ ህብረት እኛ የስጋ ህብረት ነው ምንለው የስጋ ህብረት ወይም ሴክሹዋል ኢንቲሜሲ የእግዚአብሔር እንደሆነ የእግዚአብሔር ስጦታ እንደሆነ ቃሉ አረጋግጦልናል ተፈጥሯችን ነግሮናል ሶስተኛ ደግሞ ማህበራዊ ህይወታችን ማህበረሰቡ ነግሮናል ባለት ዳሮች ዛሬ ሴክስ አረጋችሁ ያረጉ ነው ብሎ የሚጠይቅ አመሮም የለውም ለምን ህጋዊ ፍቃድ ሰጥቶናል ማለት ነው ማህበረሰቡ የማን ነው የእግዚአብሔር ስራ ነው እዚ ማህበረሰቡ የሚያጸድቀብን ነው ግን ያልተጋቡ ልጆች ወጣቶች እንዴት እየተደበቁ እንዴት ያታለሉ ምናም ለሚኖሩ በማህበረሰባችን እየተወገዙ እንደሆነ ያሳያል ስለዚህ እግዚአብሔር ፈቃዱ እንደሆነ ቃሉ ነግሮናል ሁለተኛ ተፈጥሯችን ራሱ ይናገራል ሶስተኛ ደግሞ የምንኖርበት ማህበረሰብ እነዚህ ሁሉ ሴክሹዋል ኢንቲሜሲ ወይም የስጋ ህብረት ከእግዚአብሔር የተሰጠ እንደሆነ የሚያረጋግጡልናቸው ማለት ነው ስለዚህ የእግዚአብሔር ፍቃድ ስለ ወሲባዊ ህብረት ያለን ወይም ስለ ወሲባዊ ህብረት ያለው የሚያመጣቸው ነገሮች አሉብን ለምንድን ነው ወሲባዊ ህብረትን የፈጠረው የምንባዛበት ዘራችንን የምንተካበት አንዱ መንገድም ስለሆነ ነው የጋራ ይሆነ የሚገርመው ይሄ ትዳር ሁሉ ነገሩ በጋራነት የተሞላ ነው የሱ የሷ ብቻ አይደለም ይለው የጋራ ዘርን የምንተካበት የምንሄድበት አንዱ ፓርት እንደሆነ ያሳየናል ዘፍጥረት 1:27 ብዙ ተባዙ ምድሩንም ሙሉ የሚለው ነገር የእግዚአብሔር ፍቃድ እንደሆነ እርካታ ምናገኝበት አሁን ቅድም መቅደስ ያነበበችው ክፍል እንደው ስለሚጠቅስልን ነው እርካታችን ወደ ሌላ በመሄድ አናገኝም ባለትዳሮች በቅዱሳኖች ሰይጣን ሊያታለን ይችላል በጣም አስጎምጅቶ ትላልቅ ነገር በአይምሯችን ስለ ሊሆንሽ ሊጥለን ነው እርካታችን ያለው የትዳር ጓደኛችን ጋር ብቻ ነው እግዚአብሔር እዛ ጋር ነው እርካታችንን ያስቀመጠውና በልጅነት ሚስት እርካ ነው የሚለው በእግዚአብሔር ህጋዊ አርጎ በሰጠ የትዳር ጓደኛ እርኩ ነው የሚለው እርካታ እንድናገኝበት ነው ሶስተኛውና የመጨረሻው አንድነትን የምንፈጥርበት እንዲሆን ተደርጎ ነው የተሰራለን እግዚአብሔር ይመስገን ማንንም ሰው ቀደም መቅደስ ከመግቢያም ስትናገር ነበር ይሄን ትዳር ለየት የሚያረጋው ይሄ አንድነት የምንፈጥርበት ብቻኛ ተቋም ነው የትኬትኛውም ጓደኞቻችን ጋር ይሄኛል ራሳችንን እስከ መስጠት ያለፈ አንድነት የሚፈጥር ምንም መንገድ የለንም እግዚአብሔር ይባረክ ስለዚህ እንግዲህ በትዳር ውስጥ ሐሳባችንን የሰበሰብን ነው በትዳር ውስጥ በነፍሳችን በመንፈሳችን በስጋችን ህብረት ስናረግ ጥንዶች የሰመረ ውጤታማ ደስተኛ ጤናማ ህብረትን እንፈጥራለን ስለዚህ ይሄን የስጋ ህብረት በእንዴት መልኩ ነው ደግሞ ሞር ነርቸር እናረገው እንደው እንንኮተኩተው ምን አይነት ተግባራዊ እርምጃዎችን ስናደርግ ነው የሚለው ነገር በጣም ሰፊ ነገሮች ቢኖሩም እኛ ከያዝነው ሐሳብ ማንጻር በጣም ሰብስብ ያደረግን ስንቀርብ የመጀመሪያው ነገር ለውሲብ ለስጋ ህብረት ወይም ለሴክሹዋል ኢንቲሜሲ ያለንን ምልከታ ማስተካከል
ወደዚህኛው ጥግም ይወሰደው እንደ እግዚአብሔር ቃል ያንንም ደሞ ዳር አውጥቶ የጣለው ወደ እግዚአብሔር ቃል ስለዚህ ምልከታችን ሲስተካከል ይሄ እግዚአብሔር ስጦታ በኪዳን ወደ ጋብቻው ለመጣን እግዚአብሔር ስጠን ስጦታ እንደሆነ ስናውቅ ምልከታችን ስናስተካከል እግዚአብሔር ስለዛ በዛ ውስጥ ስላስቀመጠልን ደስታ ሐሴት እንደገናም የዘራችንን ምናበዛበት እንደሆነ ስናውቅ እንደዚህ ምልከታችን ስናስተካከል ያኔ ከምልከታ መስተካከል የጀመረው ነገር ጥሩ የሆነ አንዳችን ለሌላችን ቀጥሎ ወዳሉን እርካታዎቻችን ያድርሱናል። አንድ ሰው ከአመለካከቱ ካልጀመረና ስለዛ ነገር መረዳቱ በቂ ከሌለው አንዳንዴ ሰውነታችንን በጣም አድርጎ ንጻ አይሆንም ውስጣችንም አይፈታም ያ ደግሞ አምሮአችን ካልተፈታ ስጋችንን በብዙ ማዘዝ አንችልምና እግዚአብሔር ንጻ ያወጣን ባለ ተዳሮች በኪዳን ይሄንን ለውጣቶች አይደለም የምንናገረው በቃል ኪዳን ወደ ጋብቻ ለመጡ ባልና ሚስቶች እግዚአብሔር የሰጠው በረከት ደስታ እንደሆነ አመለካከታችንን በዚህ መቃኘት ይኖርብናል። ይሄንን ቦታ ሳስበው ለጊዜ አንድ ቤተሰብ ላይ የሚሰራ ዶክተር ጀምስ ዶብሰን የሚባል አሜሪካውስ ፎከስ ኦን ዘ ፋሚሊ የሚባል ትልቅ ሚኒስትሪ የሚመራ ሰው አለና የተናገረው ንግግር ሁሌ ይፈታልኛል። ወሲብ ወይም ወሲብ ለእንስሳ የሚያስፈልገው እንስሳቶች እንዲዳቀሉ መዳቀል ነው ራሱ ስሙ የሚያስፈልጋቸው ምቹ ቦታና የሚደሩበት ወቅት ነው። ሳይንስ ላይ እንደተማርነው እንስሳቶች የሚደሩበት ወይም ሴክሹዋል ኢንቲሜሲ የሚያረጉበት የራሳቸው ወቅት አለ። እሱና ምቹ ጊዜን ብቻ ነው የሚፈልጉት። ሌላ ምንም አይፈልጉም። ለሰው ልጅ ግን ውስብስብ የአእምሮ ስራ ነው ይላል። የአእምሮ ስራ ውጤት ነው፣ ውስብስብ ነው። ለዚህ ነው አመለካከታችን መጀመሪያ ነፃ መሆን አለበት። ከእግዚአብሔር የተሰጠን እንደሆነ ማመን አለብን። ደስተኞች መሆን አለብን። እነዚህ ነገሮች የተቀደሱ እንደሆነ ማወቅ መቻል አለብን። በተለያዩ የእምነት አካባቢዎች ለምሳሌ ዛሬ ሴክስ ካረግን ቤተክርስቲያን አንሄድም የሚባልበት ቦታ አለ። እንደዛ አይደለም። እግዚአብሔር ነፃ አርጎ አምኖ የሰጠን የግንኙነት መንገድ ነው። ሌላው እንግዲህ የስጋ ህብረታችን የተሳካ እንዲሆን የግል ድርሻችንን መወጣት ነው። በጣም ብዙ ድርሻዎች አሉ። ለምሳሌ የፍቅር አገላለጾቻችን፣ የስሜት አገላለጾቻችን ግልጽና የትዳር ጓደኛችንን የሚያንጹ የሚያበረታቱ መሆን አለባቸው። ድርሻዎቻችን፣ ንግግሮቻችን፣ አስተሳሰቦቻችን፣ አካሄዶቻችን የስጋ ህብረትን ለማድረግ ብቻ አስበን የምንሄድ ከሆነ ኢቭን የትዳር ጓደኛችን ቢሆንም ሞቲቫችን ወይም መነሻ ሐሳባችን መጥፎ ከሆነ እሱ አያስኬድም ማለት ነው። ስንጀምር ንግግሮቻችን የሚያነሳሱ ካልሆነ የማያበረታቱ ከሆነ ይህም አያስኬድም። እኔ የትዳር ጓደኛዬን እኔ ፍቅር ወድሻለሁ አፈቅርሻለሁ ብለን ብቻ የምንሄድ ከሆነ እሱም ላያስኬድ ይችላል፣ ተግባር ከሌለው ማለት ነው። እማናግዛቸው እማንሄድበት ከሆነ ይሄ አንድ የሚያግድ ነው። የራሳችን ድርሻ አለን። ለምሳሌ ንጽህናችንን ካልጠበቅን ወደ ትዳር ጓደኛችን መቅረብ በጣም ከባድ ነው። ወይም ሁለታችንን ንጽህና ማንጠብቅ ከሆነ ማለት ነው። ግን ንጽህና፣ የአካል ንጽህና፣ የስጋ ንጽህና፣ የመንፈስ ንጽህና ለስጋ ህብረት በጣም ወሳኝ ነገሮች ናቸው። እኔ የአካል ጠረኔ መጥፎ መጥፎ እየሸተተ ወደ ትዳር ጓደኛዬ ልሂድ ካልኩ ውስጧ ይገፋታል። ጥሩ ጠረን ነው የምትፈልገው። ጫማዬ እየሸተተ አፌ እየሸተተ ልሳምሽ ካልኩኝ ወደ እሷ ልቅረብ ካልኩኝ አያስኬድም፣ ድርሻዬን አልተወጣሁም ማለት ነው። ስለዚህ በግል ንጽህናዬን መጠበቅ አለብኝ። የአካል ንጽህና ሲደመር የአስተሳሰብ ንጽህና መጠበቅ መቻል አለብኝ። እዚህ ጋር እንግዲህ ከድርሻ መወጣት ጋር ሌላው አያይዘን የምናየው በተለይ በስጋ ግንኙነት ሴክሹዋል ኢንቲሜሲ ላይ የጾታ ልዩነትን መረዳት ነው። እግዚአብሔር ወንድን ወንድ አድርጎ ሴትን ሴት አድርጎ ሲፈጥር አካላችንን፣ ኦርጋኖቻችን፣ ብልቶቻችንን ሁሉ እግዚአብሔር በዓላማ ፈጥሯል እና እነኛ የየራሳቸው የሆነ ድርሻ የየራሳቸው የሆነ ለዚህ ህብረት መሳካት መጣጣም የየራሳቸው የሆነ አፈጣጠር አላቸው እና ልዩነቶቻችን መረዳት የሴቷ ስሜት
بمن عينة تونيت على أي الناس أصل بمن عينة تونيت على دقمو سب سب بلال يهون من دي يالن مالتنو كزيغا يزن رقزنا بسيتوش لاي بميمت عربت كزي ورابا كزي سيكشوال انتميسي ويم دمو يسيغا هبرت اللامادر يراسو يهونا قدوالو نا إيهيز قطالي يونتن كالتر الدان زنبلن عندان دقزي اندسو اندان هون النهون اللن اندو نقروشون سب سب بلارقنا نققرين اندسو مهون منشلو اندسو سيتو اندسيت يميسمات وسط علي رياكتي متادرغون نغر وندو ويم بالوا سيان وندوم لك اندز يالون سنناباب انجي اندو انيا غا يمطاون سميت امطتن اندو لمافسس حساب بقى سميتاچن لموطات سيون يان نغزي ግንኙነቱን ጤናማ ያደርገው አካላዊ መጎዳዳትም ጭምር እዚ ላይ ይከሰታል ወደፊት በጣም ሰፋ ያደረግን ስለምንላቸው ሰብሰብ ብላርግ ሐሳቤን ማጠናቀቃችንም ስለሆነ የጾታ ልዩነቱ ወንድ እንደ ወንድነቱ ለምንድን ነው ሁልጊዜ ይሄን ያህል በቃ በጣም በሴክሹዋል ፍላጎት እንዴት ነው ሁልጊዜ የሚነሳሳው ሁልጊዜ ያን ነገር እንዴት ይፈልጋል እንዴት ይላል ብለን መጠየቅ ሴቶቹ አሰች ወንዱን يهونا نجار أرجع ماسب يلبنهم. سيتو عم دقمو قص بلات نستا كزاي متموقع بزو. يا بتعم ودفيت صفاية لين نجاب بتعلن. لمني يهونا عندلهم. بس قط على يونا تشاتشوس. عند بالات دار. سلا زيا حساب سلا قط على يونا تشاتشين. ماوك من مار من نجا جرم جمر. عند أشل اللي لاتشين. من تسمان من ناس دستان من سب سب بعد الرجع ميلون نجار. سنا نجا جرم برتو. يتساق عندي هون يرجال. بمشارشان قدي. يتساق كوت إتام ما دستني يهونا. የስጋ ህብረት ወይም ሴክሹዋል ኢንቲሜሲ በመካከላችን እንዲኖር ጊዜን እና ቦታን ማመቻቸት ነው ጊዜ ስንል ቀድም ያነበብኩት ምሳሌ 5:15-19 ሁሉ ጊዜ በጉብዝና ሚስት ደስ ይበል ሲባል ሐሳቡ ሁሉ ጊዜ ሊትራል ሚኒንግ አይደለም በየቀኑ ላይሆን ይችላል እና እንደኛ ሐሳብ እንደራሳችን እንደጤንነታችን እንደራሳችን ስሜታችን ሐሳቦቻችንን ጊዜ መድበንለት ኢንቴንሽናሊ ጊዜ መድበንለት አንዳንድ ጊዜ ልጆችን በመውለድ ለምሳሌ ወደ ሴቶች ስመጣ ልጆች በመውለድ በማጥባት በማሳደግ ሂደት በጣም ብዙ ሐሳባችን ይከፈላል ወደዛ ሄድብናልና ብዙ ትኩረታችን እዛ ላይ ስናደርግ ከትዳር ጓደኛችን ጋር በስጋ ህብረት ልናረክ ሴክሹዋል ኢንቲሜሲያችን አደጋ ላይ ይወድቃል ወይም ደግሞ እንጎደዋለን ስለዚህ በጣም አስበን አቅደን አልመን ወደዚህ ማመቻቸት ይኖርብናል ይሄ ህይወታችን ላይ እንድንሰራ ቦታና ጊዜን ያመቻቸን ይሄ ሰጠን እግዚአብሔር ሰጠንን በረከታችንን ደስታችንን እንድናጣጥም ይሄ እግዚአብሔር ፍቃድ ነው አመሰግናለሁ እንግዲህ ተመልካቾቻችን በህይወት ቴሌቪዥን የሚቀርበው ሳምንታዊ ቤተሰብ ፕሮግራማችን ይሄንን ይመስል ነበር ሳምንት በሌላ ረሰ ጉዳይ ላይ እስከምንገናኝ ደህና ቆዩ እግዚአብሔር ይባርካችሁ